አክብሮታዊ ሰላምታችን በያላችሁበት ይድረስ የምንወዳችሁ የኢትዮ ፎረም ቤተሰቦች እነሆ የለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመር አበይት ነጥቦቹን በቅድሚያም በትግራይ ክልል ጦርነት የውዝግብ አንድ መገለጫ ሆኖ የነበረው የተከዜ የኃይል ማመንጫ ግድብ ዳግም ስራ ጀመረ። ይበንዲ እንዳለ ለአንድ ሳምንት ተቋርጦ የነበረው በትግራይ ክልል ከተሞች የኤሌክትሪክ አገልግሎትም ዳግም ተመልሷል። እንመለከተዋለን። ዲሞክራቲክ ሪፐብሊክ ኮንጎ፣ ኢትዮጵያ፣ ግብጽ እና ሱዳን ያደረጉትን የሶስትዮሽ ድርድር በተመለከተ መግለጫ አወጣ። ሀገሪቱ በድርድሩ ላይ በሀገራቱ ላይ አየሁት ያለችውን ችግር ይፋ አድርጋለች። እንነግራችኋለን። የጠቅላይ ሚኒስትር አብይ አህመድ እና ፕሬዝዳንት ኢሳያስና ፎርቅ ወዳጅነት አሁን ላይ መሰረት ያደረገው የጋራ ጥላት በሚሉት ህወሓት ላይ ነው አለ አውቁ መጽሔት ፎሪን ፖሊሲ። ለመሆኑ የኢትዮጵያና ኤርትራ ወዳጅነት የት ድረስ ይዘልቃል የሚል ሰፊ ሀተታ ይዞ ወጥቷል። በጥቂቱ እናስቀኛችኋለን። የትግራይ ክልል ህዝብ ከአፈና ነጻ ወጥቷል አሉ ሜጀር ጄኔራል መሐመድ ተሰማ። ህወሓትም ሞቷል ሲሉ ተናግሯል። ይህ በእንዲህ እንዳለ በትናንትናው ዕለት የትግራይ ኃይሎች አጉላ ወደምትባለው ከተማ መግባታቸውን የተለያዩ ምንጮች እየዘገቡ ነው። እነዚህን ዘገባዎች በስፋት እንመለከታቸዋለን። የኤርትራ መንግስት የጦር መኮንኖች ስለመገደላቸው የሚገልጹ ዘገባዎች አሁንም መውጣታቸውን ቀጥሏል። የኤርትራ ቴሌቪዥንም ዛሬ አንድ ሌተናል ኮሎኔል ስለመሞታቸው የሚገልጽ የሐዘን መግለጫ ይፋ አድርጓል። እንቃኘዋለን። በአቢያዲ 182 ሰዎች በትለቤት በተደረገ አሰሳ ተገድለዋል ተባለ። ይህንን መረጃ ያወጣው ቴሌግራፍ ማብራሪያ ለመጠየቅ ለጠቅላይ ሚኒስትር ጽህፈት ቤት የላከው ደብዳቤና ያገኘው ምላሽን ማካቷል። ተሰሙታላችሁ። በኢትዮጵያ መንግስት ከፍተኛ ክስና ተቃውሞ ገጥማቸው የነበሩት የአውሮፓ ህብረት ልዑክ በድጋሚ አዲስ አበባ መጡ። ይበንዲ እንዳለ እኒህ ልዑክ ወደ ትግራይ ክልል እንደሚያቀኑም ተረጋግጧል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችንም ዘገባዎችን ታደምጣላችሁ። ሰናይ ጊዜም። በትግራይ ክልል ላይ አንድ ሳምንት ተቋርጦ የነበረው የኤሌክትሪክ አገልግሎት ዳግም ተመለሰ። ይህ በእንዲህ እንዳለበት ጦርነቱ ሳቢያ አገልግሎት መስጠት አቁሞ የነበረው የተከዜ የውሃ ኃይል ማመንጫ ግድብ ስራ ጀምሯል። የተከዜ የኃይል ማመንጫ ግድብ ከጦርነቱ ጋር በተያያዘ የውዝግብ አጀንዳ መሆኑ አልቀረም። ህወሓት በጦርነቱ ጅማሮ ሰሞን የፌዴራሉ መንግስት ወደ ትግራይ ክልል የሚገባው የኤሌክትሪክ ኃይልን አቋረጠብኝ በማለት ከተከዜ በመውሰድ በክልሉ ኤሌክትሪክ ስለማቅረቡ በሊቀመንበሩ ዶክተር ደብረጽዮን ገብረሚካኤል በኩል መግለጹ የሚታወስ ነው። በኋላም የተከዜ የኃይል ማመንጫ ግድብን በአየር ድብደባ የፌዴራል መንግስቱ እንደመታው በመግለጽ ትግራይ ሙሉ ለሙሉ ኤሌክትሪክ የተቋረጠበትን ምክንያት ሲገልጽ ተደምጧል። የፌዴራሉ መንግስት በበኩሉ የተከዜ ግድብ አቅራቢያ ህወሓት ለጥፋት ያከማቸውን ጦር መሳሪያ ብቻ ለይቶ ስለመምታቱ ገልጾ ነበር። ምንም እንኳን በግድቡ የማመንጨት ስራ ላይ የማስተጓጎል ሚና የነበረው ጥቃት በእርግጥም ካልተፈጸመም ለምን እስካሁን እንደተቋረጠ በዛን ወቅት ባይገለጽም፣ በኋላ ላይ ደግሞ አንዳንድ ያልተረጋገጡ ምንጮች የተከዜ ግድብን ለመምታት የኤርትራ ጦርም የተካተተበት ኃይል ወደ ስፍራው እያቀና ነው ሲሉ መግለጻቸው የሚታወስ ነው። የሆነ ሆኖ ለወራት ያክል ከአገልግሎት ውጭ ሆኖ የቆየው የተከዜ የውሃ ኃይል ማመንጫ ጣቢያም ዛሬ ስራ መጀመሩን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። የኃይል ማመንጫ ጣቢያው ከብሔራዊ የኃይል ቋት ወይም ግሪድ ጋር የሚገናኝበት መስመር በመቋረጡ ምክንያት ነው እስከ ዛሬ ኃይል ያላመነጨው ብሏል ተቋሙ። ከተከዜ መቀለ በተዘረጋው የኃይል ማስተላለፊያ መስመር ሲደረግ የነበረው ጥገና በመጠናቀቁም ዛሬ ቀን 7 ሰዓት ከ18 ጀምሮ በጊዜያዊነት ከሲስተም ጋር ሳይገናኝ ራሱን በራሱ እየተቆጣጠረ ኃይል መስጠት ጀምሯል ብሏል። በአሁኑ ወቅትም ከመላ አቅሙ 300 ሜጋዋት ውስጥ 108 ሜጋዋት ድረስ ኃይል እየሰጠ እንደሚገኝ የኢትዮጵያ ኤሌክትሪክ ኃይል ገልጿል። ይህ በእንዲህ እንዳለ ላለፉት 7 ቀናት ጨለማ ውስጥ ከነበሩ አካባቢዎች ውስጥ የተወሰኑት የትግራይ አካባቢዎች የኤሌክትሪክ አገልግሎት ማግኘት መጀመራቸው ተሰምቷል። ካለፈው ሐሙስ ከሰዓት ጀምሮ በትግራይ ክልል ተቋርጦ የነበረው የኤሌክትሪክ አገልግሎት ዳግም መጀመሩንም ከነዋሪዎቹ አረጋግጠናል። የኤሌክትሪክ አገልግሎት ዳግም የተጀመረው ከተከዜ ኃይል ማመንጫ ወደ መቀለ የሚወስደው መስመር ተጠግኖ ስራ ከመጀመሩ ጋር የተያያዘ ስለመሆኑም ታውቋል። ቀደም ሲል ካላማጣ፣ መሆኔ፣ አሸጎዳ፣ መቀለ የሚሄደው መስመር ላይ ባጋጠመ ችግር ምክንያት በትግራይ ኤሌክትሪክ ተቋርጦ እንደነበረም መገለጹ አይዘነጋም።
Democratic Republic Congo, Ethiopia, Gibbs, Nasurana, Ragoti, Sostiosh, Dirdrum, Betamelekata, Magalech, Otage, Africa, Britain, Lick, Amember, Netman, Berkado, Africa, Congo, Terrakabum, Yedub, Africa, and Tazabi, Bola took an assub Sabalem, Genetachungan, Ihagarito, and Diplomat Tanagrol. President Felix Tshisekedi, Addisio, Yet Marafihun, Legunet and Maskrat by Chalam Gens, Hostachum, Ashenafim, Hunubet, Dirdr, Yikahed, Bamalet, Met. የቃቸውንም ዲሞክራቲክ ሪፐብሊክ ኮንጎ ገልጻለች በኬንሻሳው ፌልቮ ሆቴል የተደረገው ውይይትም ከተያዘለት ሰዓት በላይ እንዲካሄድ አድርገናል የምትለው ኮንጎ ነገር ግን የቀረቡት ሐሳቦች የተራራቁ ሆነዋል በማለትም አሳውቃለች የሀገሪቱ የውጭ ጉዳይ ሚኒስትር ማሪቱም ቤኔዛም ከውይይቱ በኋላ ብቻቸውን መግለጫ ለመስጠት ለመገኘት ስለመገደዳቸው ነገለጹት ኢትዮጵያ ይህንን አውዛጋቢ ጉዳይ በአፍሪካ ህብረት በኩል እንዲያልቅትሻለች ያለችው Democratic Republic Congo, Neger Gengibs in Sudan, Lelo Chalamak, Faderadera Kalatam, Indich, Amarut, Aik, Onal Setelemo, if I had a regachu, Kazihur, Mech Rashabefit Congo, Lila, Yemagana Yamadreki, Fet Arbamalatak, Arbachut, Aikim, Tek Abainet and Dat Abatasau Kalech, Neger Gain, and Dek and Agadab Yetak Amato, Yahamli or Kamadrasubefit, and Degana, Yusus Togara Tokouch and Bamagana Yet Dridrindi Kedla Madreg and Demetmo Kremno, Kenisha Sayasau Kachu. President Tshisekedi, ለስምምነቱ ሲሉ የውይይት ቀን እንዲጨመር ስለማድረጋቸውም ዲፕሎማቶቹ ገልጸዋል ዛሬ ያልተሳካውን ድርድር አጠናቀው ወደ ሀገራቸው የተመለሱት የሶስቱም ሀገራት ሚኒስትሮችም በየፊናቸው መግለጫ አውጥተዋል የግብጹ የውጭ ጉዳይ ሚኒስትር ሳሜ ሸኩሪ በቀጥታ ወደ ሱዳን ካርቱም አመርተዋል የሱዳን የውጭ ጉዳይ ሚኒስትሯ ደግሞ እስካሁን ኢትዮጵያ ያለባትን የውስጥ ችግር ብለን ታግሰናል ካሉ በኋላ ከዚህ በኋላ ግን ብሔራዊ ማችንን የሚያስከብሩልን እርምጃዎች ለመውሰድ እንገደዳለን ሲሉ ተደምጿል ኢትዮጵያ በበኩሏ ሀገራቱ እንደሚፎክሩ ጥቃት ይሰነዝራሉ ብላ እንደማታስብና አሁንም በጥቅሟ ላይ የሚደረግን ድርድር ፈጽማ እንደማትቀበል ይፋ አድርጋለች የጠቅላይ ሚኒስትር አብይ አህመድ እና ፕሬዝዳንት ኢሳያስ አፈወርቂ ወዳጅነት አሁን ላይ መሰረቱን ያደረገው የጋራ ጥላት በሚሉት ህወሓት ላይ ነው አለ ኦቁ መጽሔት ፎሪን ፖሊሲ የኢትዮጵያና ኤርትራ ወዳጅነት እስከት ድረስ ይዘልቃል የሚል ሀተታን ይዞ ወጣው መጽሔቱም ሁለቱ የቀደሙ ጥላት ሀገራት በአንድ የጋራ ነው በሚሉት ጥላት ምክንያት ተዋሃዱ ይላል በርግጥስ ይህ ጊዜ አንድነት እስከመቼ ይዘልቅ ይሆን በማለትም ይጠይቃል ፕሬዝዳንት ኢሳያስ አፈወርቂን ባለም አቀፍ አደባባይ አንገት ያስደፋቸው የኢትዮ ኤርትራው ጦርነትን ሲያስታውሱ ሁሌም ጥላታቸው ህዋትና አመራሮቹ እንደሆኑ ሁለት ጊዜ ያስቡም የሚለው ሀተታው ጠቅላይ ሚኒስትር አብይ አህመድ ደግሞ ህዋትን የስልጣናቸው አደጋ አድርገው መቁጠራቸው አመን ስለመሆኑ ይጠቅሳል ከሁለት አመት በፊት መጽሔቱ አስቀምጦት የነበረውና ፕሬዝዳንቱና ጠቅላይ ሚኒስትሩ ልግነት እንኳን ቢኖራቸው ህዋት ካለ የሚያግባባቸው መኖር አይቀርም ሲል ግምቱን አስቀምጦታል አሁን ካለም አቀፉ ማብረሰብ ጫና በኋላ ጠቅላይ ሚኒስትር አብይ አህመድ ስለሌላ ሀገር ኤርትራ ሰራዊት መግለጫ መስጠታቸው የዚህ በጋራ ጥላታቸው ላይ የመስማማታቸው ማሳያ ነው ብሏል የኤርትራ ሰራዊት ከትግራይ ክልል መውጣት የግልጽነት ችግር ያለበት ነው በማለት ምንጮቹን ጠቅሶ የሚያትተው መጽሔቱም እንዲያውም የሁለቱ ሀገራት ሰራዊቶች የመዋሃድና አንድ አይነት ዩኒፎርም የመልበስና በትግራይም የመቆየት ስምምነት በአስመራ ስለመፈረማቸው ይገልጻል የኢትዮጵያ አምባሳደር ዲና ሙፍቲ የኤርትራን የነጻነትን ቀን በተመለከተ የሰጡት ንግግር በኋላ ላይ ይቅርታ ቢጠየቅበትም ያስመራውን የሁለቱን ሀገራት መሪዎች ውይይትና ምናልባትም የውህደት መመስረት እቅዱን ፍንጭ ግን የሰጠ እንደሆነም ነው ፎሪን ፖሊሲ የሚገምተው ይሁን እንጂ ይላል መጽሔቱ ይህ የይዋሃዳሉ ግምት የቀንፈር ብቻ ስለመሆኑና እንዲያውም በጋራ ጥላታቸው ላይ ድል ካደረጉ ከዛ በኋላ በሁለቱ መሪዎችና ሀገሮች መካከል የፍላጎትና ሐሳብ ልዩነቶች ሌላ ስንጥቅል ሊፈጥሩ ይችላሉ በሚልም ያስቀምጣል በሌላ በኩል የኢንተርናሽናል ክራይሲስ ግሩፕ ሪፖርትን ጓብ ያደረገው መጽሔቱ ህወሓት በተለይም በገጥራማ የትግራይ አካባቢዎች እንደገና እየተደራጀ ስለመሆኑ ይገልጻል በክልሉ የተፈጸሙ ኢሰብአዊ ድርጊቶች ደግሞ ለዚ መነሻዎች ሆኗል ሲልም ያትታል የሆነው ሆኖ ሁለቱን መሪዎችና ሀገሮች የጋራ ጥላት የሚሉት ህወሓት በጋራ ያቆማቸው እንጂ ዘላቂነቱ ላይ ግን ጥያቄ የሚያስነሳ ስለመሆኑም ነው ያብራራው
የእንግሊዙ ተነባቢ ጋዜጣ ቴሌግራፍ በአቢያዲ 182 ሰዎች ቤት ለቤት በአሰሳ ተገድለዋል አለ። ጋዜጣው 18 የአይን ማኞችን በማነጋገር አጠናቀርኩት ባለው መረጃ ወታደሮች ቤት ለቤት በመዞር ንጹሃን ገድለዋል ይላል። አንድ የ26 ዓመት ተስፋዬ ገብረመድህን የተባለ ግለሰብም የበርካታ ሰዎች አስከሬንን ተመልክቻለሁ በከፊል በውሻዎች የተበሉም ነበሩ ሲል ለጋዜጣው ገልጿል። አንዲት እግሯን በጥይት የተመታችና መርሃዊት ወልደ ገብርኤል የምትባል የአምስት ዓመት ህፃንን ያነጋገረው ምንጩም ወታደሮች ወደ አጎቴ ላይ ጮሁበት፣ ነገር ግን እኔ ላይ ወደቀብኝ። እሱን ሲተኩሱበት እኔ እግሬን ተጎዳው፣ እሱ ሞተ፣ አባቴ ግን አመለጠ ስትል ነገረችኝ ይላል። ከአይን ምስክሮች አገኘሁት ባለው መረጃም በአቢያዲ መንደሮች ስምረት፣ አረና፣ አዲ ጭሎ፣ በጋሸካ፣ አዲ ሰሜንና ሌሎችም መንደሮች አርሶ አደሮችም ስለመገደል ላቸው ነገሩ ይብሏል። ከነዚህ ውስጥም አራት ወንድማማቾች ይገኙበታል ይላል። እነዚህ እንግዲያዎችን በተመለከተ የጠቅላይ ሚኒስትር ጽፈት ቤትን ለማነጋገር ጥረት አደረኩ የሚለው ቴሌግራፍ ምላሽ ግን አላገኘሁም ብሏል። የኤርትራ መንግስት የጦር መኮንኖች ስለመገደላቸው የሚገልጹ ዘገባዎች መውጣታቸውን ቀጥለዋል። ከሳምንታት በፊት በአስራዎቹ የሚቆጠሩ የተለያዩ የጦር አዛዦች በህመም ምክንያት ከዚህ ዓለም በሞት እንደተለዩ ሲገለጽ ቆይቷል በሀገሪቱ ብሔራዊ ቴሌቪዥን ጣቢያ። ይሁን እንጂ እነዚህን ያክል የጦር አዛዦች እንዴት በህመም በተመሳሳይ ወቅት ሊሞቱ ቻሉ የሚል ጥያቄን ያነሱ ሰዎች ግን ዘገባዎቹን አልተቀበሉም። እነሆ አሁን ደግሞ ሌትናንት ኮሎኔል ሲሞኦን ሀየሎም ስለመሞታቸው የሚገልጽ ዘን መግለጫን አውጥቷል የኤርትራ ቴሌቪዥን። የኒህን የጦር አዛዥ ሞትን ምክንያትም ህመም ሲል ገልጾታል። ይሁን እንጂ በትግራይ ጦርነት በበርካታ ክፍለ ጦሮቿ የተሳተፈችው ኤርትራ አዛዦቿ በውጊያው ስለመገደላቸው የሚገልጹ በርካቶች ናቸው። በኢትዮጵያ ግዛት ውስጥ ገብታ ስለመዋጋቷ አንድ ጊዜም ቢሆን አምናና ግልጽ የማታውቀው ኤርትራ ግን ህመም አዛዦችን ገደለ የሚሉ መግለጫዎችን ማውጣቷን ቀጥላለች። የትግራይ ህዝብ ከአፈና ነጻ ወጥቷል አሉ ሜጀር ጄኔራል መሐመድ ተሰማ። ህወሓትም ሞቷል ሲሉ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ከቀናት በፊት በሽምቅ ከሚዋጋው ህወሓት ጋር ጨምሮ በስምንት ግንባሮች እየተፋለምን ነው ማለታቸው ይታወሳል። የመከላከያ ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጄኔራል መሐመድ ተሰማ በሰጡት መግለጫ ደግሞ በአሁኑ ሰዓት ህወሓት ሞቷል፣ ለሁከትና ብጥብጥ ይጠቀምበት የነበረው ኢኮኖሚውንም አጥቷል፣ የሚያስተዳድረው ህዝብ ባለመኖሩ የትግራይ ህዝብ ከአፈና ነጻ ወጥቷል፣ ግዳጅ ሰጭም ሆነ ተቀብሎ የሚፈጽም መዋቅርም የለውም ሲሉ ተናግረዋል። ሰራዊቱ በህወሓት ላይ የሚያገኘውን ድል አጠናክሮ ቀጥሏል የሚሉት ጄኔራሉ ሰሞኑኛ ድሎቹን በተመለከተ በአዲስ ዘቤ ዘገባ ላይ በዝርዝር ባይሰፍርም ጄኔራሉ ግን ህወሓት እጅ የነበረ ከቀላል እስከ ከባድ መሳሪያ በሰራዊታችን ቁጥጥር ስር ገብቷል ስለማለታቸው ጽፏል። ይህ በእንዲህ እንዳለ በትናንት ለሁለት የትግራይ ክልል ኃይሎች አጉላ ወደምት ባለው ከተማ መግባት ስለመቻላቸው የተለያዩ ምንጮች እየገለጹ ነው። ካውራ ጎዳናው አቅራቢያ በመተገኘው በዚህ ከተማ የትግራይ ኃይሎች ገቡ የሚሉት ምንጮቹም ይህ ደግሞ ከረጅም ሳምንታት በኋላ ከገጠራማ ከተሞች ውጪ ወደሚገኙ የአውራ መስመሩ ከተሞች ገቡ ሲባል ምናልባትም የመጀመሪያው ነው ይላሉ። ከመቀለ በስተሰሜን ምስራቅ አቅጣጫ የምትገኘውና ብዙም የማትርቀው የአጉላ ከተማ የትግራይ ኃይሎች ስለመግባታቸው የተነገረው ግን እጅግ ጠንካራ ከሚባል ውጊያ በኋላ ስለመሆኑ የተባለ ነገር የለም። አንዳንድ ያልተረጋገጡ ምንጮች ግን እነዚሁ የትግራይ ኃይሎች በመከላከያ ሰራዊቱ ካምፕ ላይ ጥቃት ፈጽመው ወታደሮችንም ገድለዋል ብለዋል። ባሳለፍነው ሳምንት በትግራይ ክልል በተለይም በዋጅራት አካባቢም ከፍተኛ ውጊያዎች ስለመደረጋቸው የተነገረ ሲሆን የፌዴራል ሰራዊቱም በአየር የታገዘ ድብደባ ስለመፈጸሙ ተገልጾ ነበር። የትግራይ ኃይሎች በአንጻሩ በአካባቢው በርካታ ቁጥር ያላቸው የኤርትራና ኢትዮጵያ ወታደሮች ላይ ጉዳት አደረስን ማለታቸው የሚታወስ ነው። በኢትዮጵያ መንግስት ከፍተኛ ተቃውሞና ክስ ገጥሟቸው የነበሩት የአውሮፓ ህብረት ልዑክ በድጋሚ አዲስ አበባ መጡ። በፊንላንድ የውጭ ጉዳይ ሚኒስትር ፔካ ሀበሸቶ የተመራው የአውሮፓ ህብረት ልዑክም አዲስ አበባ ይገኛል። እኒህ ልዑክ ከሳምንታት በፊት አዲስ አበባ መጥተው የአራት ኪሎ ሰዎችን ካነጋገሩ በኋላ የትግራይ ክልል ቀውስ ከቁጥጥር ውጭ ሆኗል የሚል መግለጫ በአውሮፓ ሄደው ሰጥተው ነበር። ይህ ደግሞ የኢትዮጵያ መንግስትን ያስደነገጠና ያስቆጣ እንደነበርም የሚታወስ ነው።
አሁን ደግሞ እኒህ ወኪል በድጋሚ ትግራይ ክልልን ጉዳይ ይዘው አዲስ አበባ ተገኝተዋል። ፒካ ሀበሸቶ በኢትዮጵያ መንግስት ከሳምንታት በፊት ከቀረበባቸው ክሶች የትግራይ ክልልን ሳያዩ መግለጫ አውጥቷል የሚል ነበር። አሁን እኒህ ለውክ ትግራይ ክልል ጉብኝት እንደሚያደርጉ ተናግረዋል። በትግራይ ክልል ያለው የሰብአዊ ቀውስም ፈጣን መፍትሄ እንደሚፈልግ አሳስበዋል። ዛሬ ኢትዮጵያ ከገቡ በኋላ ከኢትዮጵያ ፕሬዝዳንት ሳህለወርቅ ዘውዴ ጋር ተገናኝተው ስለመምከራቸውም ታውቋል። ፕሬዝዳንት ሳህለወርቅ ዘውዴ ስለ ትግራይ ሁኔታና ስለ ህዳሴው ግድብ ገለጻ አድርገውላቸዋልም ተብሏል። የፒካ ሀበሸቶ ቡድን በኢትዮጵያ የሚኖረው ቆይታም የተረዳውንና የደረሰበትን ድምዳሜ በሚያዝያ ወር አጋማሽ ለአውሮፓ ህብረት የሚኒስትሮች ስብሰባ ላይ እንደሚያቀርብም ይጠበቃል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜ። We'll be right back.